በጣም እጅግ በጣም ደስ ይላል መሲ ከብሬክስ ጋር ተገናኝታለች ባይበር አለች ማለት ነው እውነት ለመናገር ታሪኩ የብሩኬም ሆነ የማንም ሆነ ርዕሱን ለማስቀየርም ሆነ ምንም ሆነ ምን ሀምሼ መሲና ብሬክስ ሰላም መፍጠራቸው ሰላም ማውረዳቸው እጅግ በጣም ደስ ይላል ማለት ነው ውድ ጓደኞቼ ዛሬ ደግሞ በጣም በጣም ደስ የሚል ቪዲዮ ለቀውልናል መግቢያ ላይ እንደምታዩት መሲ ከልጇ ጋር በፕሌን እየሄደች ትገኛለች ወደ ብሬክስ በአልን የፋሲካ በአልን ለማሳለፍ ከብሬክስ ከሚኖርበት ዱባይ ለመሄድ ችላለች ማለት ነው አሰላሙ አሌይኩም ወራህምቱላሂ አበረካቱ ድና የተከበሯቸው የቻናል የቤተሰቦች ሰላም እንዴት ናችሁ ናችሁን የደናንኝ አልሀምዱሊላ በያላችሁበት ሰላም ትሆኑ ዘንድ ምኞቴ ነው ማለት ነው እንግዲህ ለአንድ ወር ያክል ይመስለኛል ብዙዎቻችንን ሲያነጋግር ብዙዎቻችንን ሳይሆን አጠቃላይ ሚዲያውን ሲያነጋግረው የነበረው የመሲና የብሬክስ ጉዳይ ነበረ ታሪኩ የሌላ ሰው ነው ተብሎ በድራማ መልኩ ሰርሰውት የብሩኬ ታሪክ ሆኗል ማለት ነው ታሪኩ ብዙም አሳማይ ባይሆንም ወጣም ወረደም የሁለቱ ጥንዶች እውነተኛ ጸብ አለ ነገር ግን ያው ሀሳቡን ለመቀየር ሊሆን ይችላል ብቻ የብሩኬ ታሪክ ተብሎ በድራማ መልኩ የመጣው ብዙም ባያሳምነኝም የሁለቶቹ ሰላም መፈጠር ደስ ብሎኛል እውነት ለመናገር ማለት ነው ሁላችሁም እንዳያችሁት እንግዲህ የብሩኬ ሚስት ከአጎቷ ጋር ማቅጣ ምናምን ምናምን የሚለውን ለማሳየት በድራማ መልኩ ነው የሰራ ነው ብለዋል እዚ ጋ ግን ይህን ድራማ ሲሰሩ የሱፍ አፕ ጋር ተነጋግረው ተመካክረው ነበረ እዛ ጋር ግን መሲ ስቅስቅ ብላ እያለቀሰች ማለት ነው የሱፍን ይቅርታ ብላለች ተመካክረው የፈሱት ፈስ አይሸት ይባላል መሲ የእውነት ድራማ ከሆነ የሱፍ አፕን ለምንድነው ነው ይቅርታ የጠየቀችው ይሄ ጥያቄ ፈጥሮብኛል ማለት ነው ወጣም ወረደም ግን እንኳንም በድራማ መልኩ ጨረሳችሁት ሲቀጥል ያው የሚመጣውን ምንትን አስባችሁም ሊሆን ይችላል ሲቀጥል ግን ዛሬ መሲ ወደ ዱባይ እየሄደች የሚያሳይ ቪዲዮ ለቀዋል ደስ ይላል ባለትዳሮች ተለያይተው መኖር የለባቸውም ሲለያዩም በመካከላቸው ብዙ ከፍተቶችን ይፈጠራል ልጅ ወልዶ መለያየት በጣም ከባድ ነው ለልጅም ለሚስትም ለባለም ጥሩ አይደለም መሲና ብሬክስ እንኳን ደስ ያላችሁ እንኳን ተገናኛችሁ ለማለት እወዳለሁ ማለት ነው ወጣም ወረደም ህይወትን የምትኖራት እናንተ ናችሁ ያቀረባችሁት ታሪክ ምንም አስተማሪም ነው ብዬ አላምንበትም ካላችሁበት እንትን ለመውጣት ግን ይህንን ነገር ፈብርካችኋል ህዝቡ መጀመሪያ ፕራንክ ነው ብሎ ስለነቀባችሁ ወደ ፕራንክ ብታዞሩት ፕራንክ እንደሆነ ስለታወቀ ሀሳቡን ወደ ድራማ አድርጋችሁት መጥታችኋል ማለት ነው ነገር ግን ያ ማለት ስዝጋ ጸብ የለም አልተጣላችሁም ማለት አይደለም ለምን መሰላችሁ መስ ጋር ስትናገር የሱፍ አፕንሰድብዋለሁ ይቅርታ ያድርግልኝ ምናምን ማለት የለባትም ነበረ ድራማ ከሆነ የሱፍን ብትሰድበው ይቅርታ መጠየቅ የለባትም ነገሩ የእውነት ነው አንዳንድ መረጃዎችም እየሳማል ነው ተለምና እንደመጣች ያው ስለምትወደው እርቅ ከወረደ በኋላ ይህን ነገር ማውራትም ስለማትፈልግ ምናምን ነገር ነው ዝም ያለችው እና ወደ ድራማ ነው ብላ እሱንም ይቅርታ የቻለችው እየተባለ አንዳንድ ነገሮች እየተወራ ነው ብሬክስ ምግሮ ስር ወድቆ ይቅርበይ ብሎ እንደለመናት ሰምተናል ማለት ነው አዲስ አበባ ተለምና መጥታ ነው ምናምን እየተባለ ነው ያማለ ያማለ እኛ ደስ ይለናል የእውነት ግን ተጣልታችሁ ነበረ ነገሩ አንተ በአሰብከው መንገድ ስላለ በድራማ መልኩ ቀየራችሁት የሱፍም ሁላችሁ ማለት ነው እዚ ጋር ያስፎገረባችሁ የሆነ ልናምን እንችል ነበረ ያስፎገረባችሁ ምንድን ነው መሲህ ይቅርታ ስትጠይቅ የሱፋፕን ይቅርታ ስትጠይቅ አስነቃባችሁ የበለጥ ማለት ነው ህዝቡ ሲጀምር አላመንም ማለት ተነጋግራችሁ ተመካክራችሁ እንደ ተዋና የሆናችሁ ከሆነ የሰራችሁት እዚህ ጋር መስ ማልቀስ ወይም ይቅርታ ብሬ እንትናን መጠየቅ የለባትም ምክንያቱም ታቃላችሁ ተነጋግራችሁ ነው ታሪኮ የሌላ ሰው ነው ያማለ ያማለ እናንተ እንኳን ሰላም አወረዳችሁ የሚያዋጣው ሰላም ነው የሚጠቅመው ፍቅር ነው የሚጠቅመው። ጠቅመው አንድነት ነው ወልዳችሁ ከብዳችሁ ከዚህ በኋላ መለያየት ጥሩ አይደለም በመካከላችሁም ይሄ ሁሉ እንዲፈጠር ያደረጋችሁት እናንተ ሆናችሁ ማንንም ልትወቅሶ አትችሉም ማለት ነው አሁንም ቢሆን መሲጋ የተደበቀ ነገር አለ ግን እሷ በቃ በይቅርታም በሁሉም አልፈዋለች አይታወቅም በሌላም ነገር ሊሆን ይችላል ወጣም ወረደም የእናንተን ሰላም ነው የምንፈልገው አሁን ደግሞ ዱባይ ገብታለች ከዚህ በኋላ በፍቅር እንደምትኖሩ ተስፋ እናደርጋለን በነገራችን ላይ ድሮ አብረዋችሁ የኖሩ የኖሩ ጓደኞቻችሁ ብዙ ነገር እያወሩ ነው ማለት የመሲ ህይወት ከካሜራ ጀርባ ሰቀቀን ነው እያሉ ይገኛል ማለት ነው መጣላታችሁ እውነት አለው ነገር ግን ከዛ በኋላ የመጣው ውጥንቅጥ ከገባህበት እንትን ለመውጣት የሰራኸው ይመስላል ያማ ለ ይህ እንኳንም ሰላም ፈጠራችሁ እንኳንም አንድ ሆናችሁ እንኳንም በድራማ ጨረሳችሁት እውነት ያው ልባችንን ብትሰብሩትን ብታሳዝኑንም ያው ከአንዱ ውሸት ወጥቶ ወደ ሌላ ውሸት ቢሆንም እኛም መንፈልገው ሰላማችሁን ነው ሰላም እንድትሆኑ ነው መንፈልገው ሰላም አምጥታችኋል ተብሎ ተፖስቷል እንግዲህ የውስጣችሁን አላ ነው ሚያቀው አሁን ደግሞ መሲ አንተ ጋር ሄዳለች እዛ ስትሄድ ደግሞ በፍቅር በደስታ በሰላም እንድትኖሩ ምኞቴ ነው ምክንያቱም ወልዳችኋል ልጅ ወልዶ መጨቃጨቅ ምናምን ለልጅ ህሌና አይምሮ ይጎዳል ማለት ነው እና አስቡበት ና ወደ ራሳችሁ ተመለሱ ድራማ ነው ብላችሁ የሰራችሁት ነገር ምንም ምንም አያስተምርም ማንም አልተቀበለውም ግን በቃ ዋናው ነገር የእናንተ አለመጣላት የእናንተ አለመለያየት ነው ህዝቡ የሚፈልገው መሲ የደበቀችበት የሆነ የራሷ ምክንያት አላት ተጽዕኖ ሊኖራት ይችላል ስለምትወድህም ብቻ ብዙ ነገር አለ ምክንያቱም አስነቅቶባታል ማነው ስሙ ቴዲ አደለም የሱፍ አፍን ለምን ይቅርታ ጠየቀች የእውነት ድራማ ከሆነ የዩሱፍ አፍን ለምን ይቅርታ ጠየቀች እዚህ ጋር ተበልታችኋል ማለት ነው ሰባአምስት ፐርሰንት ተሳክቶልኛል ብለህ ነበረ ተበልታችኋል ያማለ ይህ ሰው ነቄ ነው የእኛ ህዝብ ነቄ ነው ይህን ያክል መሄድ አልነበረባችሁም ነበር እንደዛ ራስን አርክሶ ቤተሰብን ሚስትን ልጅን አርክሶ ከዛ በኋላ ድራማ ነው ምናምን የማይመስል ድራማ ነው ለማንኛውም እንግዲህ ዩቱበሮችንም ኮሜንታተሮችንም መውቀስ አይቻልም ዩቱበሮች እናንተ ቤት ገብተው የእናንተ ነውር አላወጡም ኮሜንታተሮችም እንደዛው ያው ለእኛ አጀንዳ ሰጥታችሁናል ግን እንዲህ ራስን እያረከሱ ራስን እንትን እያሉ ቪዲዮ ከመስራት ጥንቅር ብሎ ቢቀር የተሻለ ነው ብያ አምናለሁኝ ለማንኛውም ቀሪ ዘመናችሁን በፍቅር ባንድነት በመተሳሰብ እንድትኖሩ መኞቴ ነው ጋይሶች ማለት ነው ባለትዳሮች ከእነሱ ተማሩ እየወጣችሁ እንዳትሰጣጡ በተለይ ዩቱበር ባል ያላችሁ ሴቶች ተጠንቀቁ ተጠንቀቁ እውነት ላችኋለሁ የተጣላችሁ ቀን አውጥቶ ነው የሚያሰጣችሁ እኔ ስትተኙ ራሱ በርድ ልብሳችሁን ጋቢያችሁ ምናምን ተጠቅለላችሁ ተኙ የሆነ ቪዲዮ የሆነ ነገር ቢቀርጻችሁ ነገጧት አውጥቶ ያሰጣችኋል ዩቱበር ባል አትመኑ እኔ ልንገራችሁ ዩቱበር ባል አትመኑ እነሱ ዶላር ነው ከአንቺ ይልቅ ዶላር ነው የሚበልጥባቸው ከአንቺ ግብር ይልቅ ዶላር ስለሚበልጥባቸው አውጥተው እንዳያሰጧችሁ ኤፈር ማለት ነው ጓደኞቼ በተረፈ እንግዲህ መልካም ጊዜ ይሁንላችሁ ይችን አስር ቀናቶች ዶ አድርጉ ለሁላችንም በተረፈ ለዛሬ ዤላቸው የመጣወት ቪዲዮ ይሄን ይመስላል መሲ ዱባይ ገባች ከነ ልጇ ማለት ነው ሀሳባቸውን አላማቸውን ካሳኩ በኋላ መሲ ወደ ዱባይ ገብታለች ይህንን ደስ የሚል ዜና ይዤላችሁ ስመጣ በደስታ በፍቅር ነው ጋይስ እና መሲ ከብሬክስ ጋር ልትገናኝ ድባይ ገብታለች ፋሲካን አብራ ልታከብር መሲ ድባይ ከነ ልጆቿ በዛሬው እለት ገብታለች ከነ ልጇ ማለት ነው የቅርታ ኤክስኪዝ ሚ አልኩኝ አንድ ነው ልጇ ብሬክስ ዝም ብሎ ነው የብሩኬ ልጅ ነው የመሲ ልጅ ብሎ ያመጣብን ማለት ነው አይ ብሩኬ አይብሩኬ ታሪኩ ያንተ ይሁን የማናቀህ ብሩኬ የት ነህ የማላቀህ ብሩኬ የት ጉድህን እየሰማ ይሆን አያቁም ብለው ኮሮ የሚጫወቱብን በነቃቃ የሚጫወቱብን ማለት ነው በነገራችን ላይ ከታሪኩ ነው ምንም የተማርኩት ነገር የለኝም ያው ግን ትናንትና ሳማውትና በቃ እነሱ መታረቃቸው ሰላም መፍጠራቸው ደስ ብሎኛል በነገራችን ላይ መሲ በጣም የሆነ ወላይ ያሳዘነች ይሁንማ ተጽኖማ አለባት በጣም ሰውነቷ ሁሉ መችም እንዲህ አይባልም እንጂ እየቀነሰች እየቀነሰች ነው የምትሄደው ወላሂ የሆነማ ችግር አለባት የኔ ምስኪን የማይፈታ ያልተፈታ ምንድነው የሚባለው አለ የሆነ ነገር ግን በራስሽ ጊዜ ራስሽን ነው እንትን ያልሽው ህዝቡ ከአንቺ ጎን ነበር ተመልካቹ እንዳለ ከአንቺ ጎን ነበር የቆመው እንግዲህ አለ ይሁንሽ ምን ልሻለኝ ያስተካክላችሁ ችግርም ጸብም የሆነ ነገርም ካለባችሁ አለ ያስተካክላችሁ ሰላም ያምጣላችሁ ፍቅር በሰላም ልጃችሁን አሳድጉ ሸረኛ ምቀኛ ያዝላችሁ ለማለት እወዳለሁ አሚን በሉ እና ጓደኞች መልካም ጊዜ ስለነበረን ቆይታ ከልቦ አመሰግናለሁ ለዚህ ነው እንድሪስ ቻናል አዲስ ከሆናች ሰብስክራይብ በማድረግ ቤተሰብ እንድትሆኒ ማለት ነው እንግዲህ ዩቲበሮች ማለት ነው ከእኔ ጀምራችሁ ዘጠኝ አስር አስራ አንድ አስራ የሰራችሁ ሰዎች ማለት ነው ነው ነገር አርባ ቪዲዮ ይሰራል እና እንዴት ነው እናንተ አሁን ወደፊት ነው የምትሰሩት እኔ እንኳን ትንሽ ነው የሰራሁት እንድናንተ ባይሆንም ማለት ነው ይመቻችሁ ብሬክስ የድሆች አባት ነበረ በፊት ብሬክስ አሁን ላይ የዩቱበሮች አባት ብለነዋል አሸቀለን ገበናቸውን አውጥተው አውጥተው ማለት ነው እና ይመቻችሁ መስዬ ባይ